እሳት ዱርን እንደሚያቃጥል ነበልባልም ተራሮችን እንደሚያነድድ እንዲሁ በቁጣ አሳዳቸው በመቅሰፍትህም አስደንግጣቸው ፊታቸውንም እፍረት ሙላው አቤቱ ስምህን ይፈልጋሉ ይፈሩ ለዘላለም ይታወቁ ይጎስቁሉ ይጥፉም ስምህም እግዚአብሔር እንደሆነ በምድር ሁሉ ላይም አንተ ብቻ ልዑል እንደሆንህ ይወቁ የዳዊት መዝሙር 82 ከቁጥር 12 እስከ 18 ለአምላክነቱ የቀናበት የሜዳ ጸብቱን ፈጽሞ ይይዛል ጠላቶቹን ለመበቀል ፍጥረቱ የሜዳ ጸብት ያደርጓታል ለአምላክነቱ የቀናበት የሜዳ ጸብቱን ፈጽሞ ይይዛል ጠላቶቹን ለመበቀል ፍጥረቱን የሜዳ ጸብት ያደርጋታል የእውነተኛ ጥሩሩንም ይለብሳል ማድላት የሌለበት ቦርቦርቴን ይደፋል የማይሸነፍ የእውነተኛ ጋሻንም ይይዛል የሚቆርጥ ማዕቱ ሰይፍን ይስላል ሙሴ ከልዑል ጋር ሆኖ ግብፃውያንን ተጣልቶ ይዋጋል ፈጥኖ ያገኛቸው ዘንድ በሳቱ ግብፃውያን ላይ የሚያስፈራ ማዕቱ በደል ነጎድጓድ ቀንቶ ይሄድባቸዋል ጻድቃን ግን እንዳማረ ቀስተ ደመና አከባበብ ከበው ረዕዴቱን በማግኘት ያመሰግናሉ ከማዕቱም በደል ነጎድ ደንጊያም ፈጥኖ በረዶ ይወርዳል የባህሩም ውሃ በላያቸው ይበሰጭባቸዋል ፈሳሾችም ተነዋውጠው ፈጥነው ይከቧቸዋል ኃይል ያውለ ንፋስ ይቃወማቸዋል ነፋስ እንደ መሆኑ ድርቅ ያደርቃቸዋል ኃጢአት ምድሩን ሁሉ ታጠፋለችና ክፉም መሥራት የኃያላኑን ዙፋን ያጠፋልና ይበትናቸዋል መጽሐፈ ጥበብ ምዕራፍ 5 ከቁጥር 18 እስከ 24 የዚህ ዓለም ነገሥታት ስሙ የምድር ዳርቻንም የምትገዙ መኳንንት ልብ አድርጋችሁ እወቁ መጽሐፈ ጥበብ ምዕራፍ 6 ከቁጥር 1 የደሃ ደም የደሃ እንባ የደሃ ለቅሶ ሰቆቃው መከራ ሁሉ ለእናንተ የምቾት ሕይወት የሥልጣን መደላድል ይሆነላችሁ የተዋህዶ ቤተ ክርስቲያናችን ምእመኗና እውነተኛ አገልጋዮቿ ለእናንተ ጨካኛ አውሬዎች የመስቀል ደመራና የፋሲካ በጎች ይሆኑላችሁ የዘመናችን ሄሮድሶች የዘመናችን ጎልያዶች እንደምን አላችሁ ጨካኝ ወደር ያልተገኘላችሁ ዘረኞች ጎጠኞች አክራሪ እስላሞች ዋቂ ፈታና መናፍቆች ስለ ስብዕና በጆሮአችሁም ደጅ ያላለፈባችሁ እነ ሰው ጤፉ እስኪ አድምጡ መቼም አንድ ጊዜ ብቻ አይደለም መልሶ መላልሶ የታመናችሁበት ዲያብሎስ አደንቁሯችኋልና ትሰማላችሁ ተብሎ አይታሰብም አሁን ግን ግድህን ትሰማለህ እየተፈጨህ እየተቆላህ ሞትህን እየለመንክ አፍንጫህ ተሰንጎ ትሰማለህ የእውነትን እውነት ለአንተ እሬቱን ትጋታለህ ለምንህም ተሰቃይተህም ሞትን እንደ ሽልማት በስተ መጨረሻ ትቀበላለህ አገሬን ኢትዮጵያን ርስተ ድንግልን የልዑል የክብሩ የቃሉ የፈቃዱ መገለጫን ልታፈርሱ በብርቱ በመጣር ላይ ያላችሁ የዘመናችን ልቡሰ አጋንንቶች እንዴትስ ተሳካላችሁ አሁን ወዶና ፈቅዶ እውነትን በውሸት ለውጦ ሥጋውና ሆዱ በልጦበት ፈጣሪውን ክዶ የውሸት እምነታችሁን ታምኖ የቆመው ትውልድ ምድሪቱን ሁሉ ስለከደነ በዚህ ተሳክቶላችኋል እንደ አብርሃም በልዑል ፊት ክርክር ቢደረግ እንኳን 50 ጻድቅ ከሚሊዮኖች 5 ጻድቅ ጠፍቷል ዛሬ ወደ እናንተ ከላይ በርዕሱ ለተጠቀሳችሁ የኢትዮጵያ መንግሥት ከናለቃና ጭፍራው የኢትዮጵያ ተዋህዶ ኦርቶዶክስ ቤተ ክርስቲያን መሪዎች በየደረጃው ለተሰማራችሁ አገልጋዮች የምጽፈው ደብዳቤ ለማስተማሪያ ለማስጠንቀቂያ ለማሳወቂያ ወይም ሲነገር እንደነበረው መጻዩን ፍርዳችሁን አፈጻጸሙን ለመግለጽ አይደለም ያ መልእክት ይባላል የዛሬው ደብዳቤያችን በመልእክትነት የሚታሰብ አይደለም እኛ የሉል ባሪያዎችና የታመንን አገልጋዮች እንደናንተ ጽፈት ቤተ መንግስት ሰራዊት ፖሊስ ሰላይ ደህንነት ልዩ ጦር ጀት የጦር መርከብ ሚሳኤል ኒውክሌር የለንም የኛ ኃይል እናንተ ከመጣችሁት እኛ ግን ከምንታመንበት በእምነትም ሁሌ ከምናየው ሰማይና ምድርን ፍጥረታቱን ሁሉ እውን ካደረገው ከልዑል እግዚአብሔር ዘንድ ነው ለዚህ ምሳሌ የሚሆኑን
በእስራኤል ምድር የነገሱት እነ ዳዊት እነ ሙሴ እነ ኢያሱ እነ ንጉሥ ሰለሞን የመሳሰሉት የታመኑ የልዑል ባሮች ናቸው። እናንተም እንደምታውቁት የእግዚአብሔርን ባሮችና እስራኤል እግባቸው ከመድረስ እምንም አይነት ምድራዊ ኃይል አላቆማቸውም። ዲያብሎስ ግን በየዘመኑ የራሱ ባሪያና አገልጋይ የሆኑ መንግሥታትን እያሰማራ ሕዝበ እግዚአብሔርን ሲዋጋ ኖሯል። በውጤቱም ተደምስሷል። አማሊቃውያን፣ ኢያቡሳውያን፣ አሞራውያን ወዘተ። የእግዚአብሔርም የሕዝቦቹም ጠላቶች ነበሩና ተደምስሰዋል። ለታሪክም ለትምህርትም ሆነው ዛሬ ይነሳሉ። እናንተም ዛሬ በግልጽ ስማችሁ፣ ግብራችሁ በዚህ ደብዳቤ የተገለጸላችሁ ሁሉ ለታሪክም ለትውልድም ለቀሪው የእግዚአብሔር ሕዝብ ትምህርት እንድትሆኑ ተደርጎ ትደመሰሳላችሁ። የትላንቱ የነ ሙሴ የነ ዳዊት የነ ኢያሱ የነ ኤልያስ የነ አብርሃም ወዘተ ተጋድሎ ተረት የሆነላችሁ የዘመናችን 7.5 ቢሊየን የክህደት ሕዝቦች የዲያብሎስ ፈቃድና ሐሳብ ተገዥዎች ልብ በሉ። የእግዚአብሔር እውነት ለዘላለም እውነት እንጂ ዘመን ባለፈ ቁጥር የሚያረጅ እንደ ሰው ታሪክ እንደነበረ እየተባለ የሚጠቀስ አይደለም። እንደ ሰው ታሪክ እንዲህ ነበር እየተባለ የሚጠቀስ አይደለም። የሰው ታሪክ ሰዎች ሲያልፉ እንዲህ ነበር እየተባለ ይተረካል። የእግዚአብሔር ሥራ ግን ታሪክ ተረት አይደለም። ዘመን ይለፍ ይሄድም ይምጣ፣ የመጣውም የሄደውም በእግዚአብሔር ተፈቅዶ የተከናወነ ነው። ባለቤቱ ዘመንን የሚሽር እሱና ሥራው ግን በማንም የማይሻር ጌታ ነው። ስለዚህ ዛሬ ዐይናችሁ እያየ የዚህ ዘመን እነ ኢያሱን እነ ሙሴን እነ አብርሃምን ክንድ እየቀመሳችሁ የእግዚአብሔር ባሮችን ምንነት በክፉ አጠፋፋችሁ ትመሰክራላችሁ። ታሪክና ተረት ሆኖ የሚያልፍ የእግዚአብሔር ቃል የለምና ልብ ብለህ አድምጠኝ፣ ግድ የለህም አስተውለህ ስማኝ። እሳት የለበሱ አንደበታቸውም ሐሳባቸውም የሚባላ እሳት ምድርንም ከነ ጥበቧ ጉልበቷ ከንቱ የሚያደርግ እንደ ኢያሱ እንደ ሙሴ ተፈጥሮም በታመኑበት የእግዚአብሔር ኃይል የሚያዝዝ ኃይል እግዚአብሔር የታጠቁ የልዑል ባሮች መጡ። ጉድህን ልናየው ነው። የፍጥረት ሁሉ ጌታ ሥላሴ በቃ ሲሉ በቃ ነው፣ ተደመደመ ሲሉ ተደመደመ ነው። እውነት እንደ ጠዋት ፀሐይ በጨለማ ሥራህ ላይ ሁሉ ልትወጣብህ ነው። የእነዚህ ሦስት ደብዳቤዎች ብርቱ እሳቶች እደጅህ ከደረሱና ለሕዝብ ከተገለጹ ጀምሮ ሥልጣን እግዚአብሔር የጨበጡ የእግዚአብሔርና የድንግል ባሮች ምንነትና ምን እንደሆነ ይከሰትላችኋል፣ ታውቁታላችሁም። ከዚህ በኋላ የሚተው የሚሰጥ ወይም ማካካሻ የሚሆን የጊዜ ሽርፍራፊ እንኳን የለም የለም። እስኪ ደግሜ እናንተ የዲያብሎስ ቀጥተኛ አገልጋዮች እንደምን ሰነበታችሁ ልበላችሁ። ከእንግዲህ እንዲህ የሚላችሁ የለምና፣ ምክንያቱም በሁላችሁም አንገት ላይ የልዑል የቁጣው ሰይፍ ሊያርፍ ስንዘራውን ብቻ ይጠብቃልና። የዘመናችን ጎልያዶች፣ በጋሻና በጦራችሁ የታመናችሁ እናንተ እኮ የተረጋገጠ የእግዚአብሔርም የሕዝበ ክርስቲያኑም ጠላቶች ናችሁ እኮ። ይሁን እንጂ ሚሊዮን ጎልያዶች ሁኑ። በዳዊት ወንጭፍ በአንዲት በኃያሉ እግዚአብሔር ስም በተወረወረች ድንጋይ አናቱ እንደተበረቀሰው ፍልስጥኤማዊው ጎልያድ የእናንተም ሥረ መሠረት ይፈራርሳል፣ ይጠረጋል። የልዑል ባሮች እንደ ብላቴናው እረኛ ዳዊት በእግዚአብሔር ስም ታምነው በቃሉ ኃይልን ጨብጠው እነሆ በዚህ የመጀመሪያ ደብዳቤ ዘልቀዋል። መግቢያችሁንም መሸሸጊያችሁንም እኛም ልናየው ነው። እስራኤልንና መሪውን ሳኦልን ያስጨነቀውን ጎልያድን የተካችሁ የዘመናችን ጨካኝ ጎልያዶች እነሆ መጡላችሁ። እረኞች ዳዊቶች በእግዚአብሔር ስም መጡባችሁ። ጎልያድ በልዑል ስም በተወነጨፈችው የዳዊት ድንጋይ አናቱ ተፈርክሶ እንደተገረሰሰ አንገቱም ተቆርጦ ሬሳው ለአደባባይ እንደዋለ